ተወዳጅ ሚዲያና ኮሙኒኬሽን አሁን የምስክር አሰጣጥ እናረጋለን። አብርሃም ፀሐዬ ተማሪዎች አሻብርሽም አለ። አሁን ወደዚህ መጋብዘው የቪዲዮ ኤዲተር አስናቀች ጸጋይ ነው። ለነዚህ ታላላቅ ሰዎች የምስክር ወረቀቱን ምሰጥልን እሷ ነች። አስናቀች ጸጋይ ወደዚህ ተመጫለሽ። የመጀመሪያውን ሽልማት የምንሰጠው ለአቶ ጌታቸው ኃይለ ማርያም ቤተሰብ ይሆናል። ይሄንን ያዘጋጀነውን ስጦታ ባለቤቱ መጣ ተወስዳለች ማለት ነው። ወደዚህ ይሄንን ስጦታ ወዘሮ ገነት ወደዚህ ተመጣለች። ወዘሮ ገነት ከአስናቀች ጸጋዬ ይሄንን የማስታወሻ ስጦታ ትቀበላለች ማለት ነው። በዚህ እናከብርሻለን። ይህን ማስታወሻ በልጆቿ ስም አስናቀች ጸጋዬን የክብር እንግዳ ያደረግንበት አንዱ ምክንያት የቪዲዮ ኤዲቲንግ ሙያ እንዲከበር ነው። ሁል ጊዜ ባለስልጣን ምክትል ምናምን ቢሮ ኃላፊ መሆን የለበትም፣ ባለሙያም የክብር እንግዳ መሆን ይችላል የሚለውን ነው። የቪዲዮ ኤዲቲንግ ሙያም ደግሞ ስለሚከበር ነው አንቺን ክብር እንግዳ ያደረግ ነው። የሚዲያ ሰው ሚሊዮን ተረፈ በዛሬው ፕሮግራም ላይ ምስክርነት በመስጠቷ ይህንን የአድናቆት የምስክር ወረቀት እናስረክባለን ለሚሊዮን ተረፈ። ሚሊዮን ተረፈ በጋዜጠኝነት ታሪክ ከ68 ጀምሮ 48 ዓመት አይደል? ሚሊዮን ይሄ እናከብሻለን። እናመሰግናለን። ከዚህ በመቀጠል የሚዲያ ሰው ታዬ በላቸው ጋሽ ታዬ በላቸው ይህንን ፕሮግራም ስናዘጋጅ አዳራሽ አትቸገር ተማሪም የከፍታ ተማሪዎች ጋዜጠኝነት ታሪክ ውስጥ ከ1000 በላይ ሰዎችን ያሰለጠነን በየሚዲያዎቹ የምታዩዋቸው አፋና ላይ አሻም ላይ አሃዱ ሬዲዮ ላይ የምታዩዋቸው ብቁ ብቁ ጋዜጠኞችን እያሰለጠነ እንደዚሁም የራሱ ማሰልጠኛ ተቋም ያለው የከፍታ የማሰልጠኛ ተቋም ባለቤት አብርሃም ፀሐዬ ወደዚህ ይመጣል። ቀጥሎ ደግሞ ቅድም ያነበባችሁትን ማስታወቂያ በራሱ ስቱዲዮ ከተላከልኝ አጋጣሚ ዛሬ ከአቅም በላይ በሆነ ችግር ነው መጣለ ብሎ ነበር ዓለም ነዋሴ ነው። የሱን ደግሞ እሸቱ ገለቱ ይወስድልኛል። ያው ዜና ፋይል አብሮ ስለነበሩ ይህን ስራ በገንዘብ ማገዝ አለብህ ያልኩት ወዳጄ ሰረወን ከበረ ታሜ ሶል ኮሚኒኬሽን እንደዚሁ አጋጣሚ ሰዎች አላኩም፣ ግን የተወዳጅ ሚዲያ የመዝገበ አእምሮ የቦርድ አባል የሆነው ጥበቡ በለጠ የታሜ ሶልን ይወስድለታል። ሰዎች አንዱ እንደምታዩት ዋጋ የበቀለ ነበረ። ከአቅም በላይ በሆነ ችግር ምክንያት ነው እሱም ሰርተፍኬቱን ያልወሰደው። እሱን የምስክር ወረቀት አሁንም ድጋሚ እሸቱ የዋጋ የበቀለን ትወስድልናል። አስናቀች ጸጋዬ ከልብ እናመሰግናለን። ተወዳጅ ሚዲያና ኮሙኒኬሽን ከስሙ ኦዲዮ ቡክስ አፕሊኬሽንና ከሌሎችም በቀረበለት ጥያቄ መጽሐፍትን በድምጽ ይዞ መጣ። የህይወት ተፈራ ማማ በሰማይና ምንትዋል ያዳምረታ ማህሌት የገስ ተጫኔ ነበር ባፋን ኦሮሞ የቀረበው የኢሳያስ ወርዶፋ ሀዊ ልቦለድና ሌሎችንም አቀርበንላችኋል። መጽሐፍቱን በስሙ ኦዲዮ ቡክስ አፕሊኬሽን ያገኙታል። ለሀገር ውለታ የዋሉ የታላላቅ ግለሰቦችን ግለ ታሪክ የሀገር ውስጥና የባህር ማዶ መጽሐፎችን ጥራት ባለው ስቱዲዮ ቀርጸን በድምፅ እናዘጋጃለን። ተወዳጅ ሚዲያና ኮሙኒኬሽን በዓለም አቀፍ ደረጃ ከኤደንብራ ዩኒቨርሲቲና ከሌሎችም ዓለም አቀፍ ተቋማት ጋር በመተባበር ትምህርት ነክ የሆኑ ዶክመንተሪዎችን እንሰራለን። ዕውቀትን ለትውልድ ለማስተላለፍም እንጥራለን። ሥራዎቻችን በአማርኛ፣ በኦሮምኛ፣ በትግርኛ፣ በአፋርኛ፣ በእንግሊዝኛና በሌሎችም ቋንቋዎች ይዘጋጃሉ። እስከ ዛሬ በሲዲ ከሠራናቸው የአርባ ግለሰቦች ታሪክ ውስጥ የጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የልጅ እንዳልካቸው መኮንን፣ የፕሮፌሰር ሪቻርድ ፓንክረስት፣ የጄኔራል ጃግማ ኬሎ፣ የንጉሥ ሚኒሊክ፣ የእቴጌ ጣይቱና የሌሎችንም ሰርተን አስመርቀናል።
ታሪኮን መጻፍ ፈልገው ጊዜ አጥሮ አይጨነቁ። ከርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጻፍ ቢፈልጉ በድምጽ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምጽና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሙኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም እውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ። ተወዳጅ ሚዲያና ኮሙኒኬሽን። ለበለጠ መረጃ በ0976177474 ወይንም በ0911156756 ይደውሉ። ተወዳጅ ሚዲያና ኮሙኒኬሽን።